አርእስተ ዜና ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል ከመቼውም ጊዜ በላይ መስራት እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። የህዳሴው ግድብና ሌሎች ሀገራዊ ጉዳዮች ላይ በትብብር ለመስራት ዝግጁ መሆናቸውን ተፎካካሪ የፖለቲካ ፓርቲ አመራሮች ገለጹ። ለአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ እና ጆን ባይደን በጦፈ የምረጡ ዘመቻ ላይ ናቸው። ጤናስጥልን ተመልካቾቻችን በእያላችሁበት እንደምናመሻችሁ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ አብራችሁ የምቆየው አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል ከመቼውም ጊዜ በላይ መስራት እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። የተፋሰሶች ልማት ከፍተኛ ምክር ቤት 8ኛ መደበኛ ስብሰባውን አካሂዷል። ቶማስ ኃይሉ ተጨማሪ ዘገባ አለው። መግብነ ካልሆነ ድጋፍ አሰጣጥ የተፋሰሶች ልማት ከፍተኛ ምክር ቤት በኢትዮጵያ የተከስቶ ያሉ ሰው ሰራሽና የተፈጥሮ አደጋዎች ምላሽ ስለሚሰጥባቸው ሁኔታዎች ዙሪያ 8ኛው መደበኛ ስብሰባ አካሂዷል። በዚህም በአመቱ ከተከሰቱ የጎርፍ አደጋ በዜጎች ላይ ያስከተለውን ጉዳትና የተሰጠብላሽ የበረሃን በጣ በሰብሎች ላይ ያስከተለ ያለው ጉዳት በጣናይክ ላይ ከፍተኛ ጉዳት ያስከተለው የምቦጭ አረም ስለሚወገድበት አግባብ የመንሻ ጽሑፍ ቀርቦ ውይይት ተደርጎበታል። ራሳቸው ጎርፍ ውስጥ ሆኖ ጎርፍ ላይ ዛሬ ውሎ ነገ ሳምራ የገቡበት ሁኔታዎች አሉ። በራሳቸው ይዝማል ማለት አጠቃላይ እንደ ሀገር የተሰጠን ትኩረት እና ድጋፍ ከችግሩ ስፋት አንጻር ያው በዋናነት እንድንረጋጋ ትልቅ አስተዋጽኦ አለው። ማየት የሚገቡን ነገሮች አሉ። እንደ ሀገር አደጋን ከመከላከል አንጻር አቅማችን የት ላይ ነው የሚለው መለስ ብለን ብናይ ጥሩ ነው ብዬ ነው የማስበው። ከግብርና ግብአቶች ጋር ተያይዞም ማካካሻ ይፈልጋል። በእነዚህ አካባቢዎች ላይ ጎርፍ በጎዳቸው አካባቢዎች ላይ፣ አንበጣ ባጠቃቸው አካባቢዎች ላይ የተለያዩ የግብርና ምርቶች ውድመት ስላለ ይህንኑ በአጭር ጊዜ በሚደርስ ሰብል መተካትና ቀጥሎ የሚያጋጥም የምግብ እጥረት እንዳይኖር መከላከል ስለሚጠይቅ እንዲህም እንደ አንድ ፎከስ ኤሪያ ተወስዶ እየተሰራ ነው ያለው። በሰብል ላይ ከፍተኛ ጉዳት እያስከተለ ያለው የበረሃን በጣን ለመከላከል ቅድሚያ ተሰጥቶ መስራት እንደሚገባም ምክትል ጠቅላይ ሚኒስትሩና የተፋሰሶች ልማት ከፍተኛ ምክር ቤት ሰብሳቢ አቶ ደመቀ መኮንን ገልጸዋል። በመደበኛ ተረጂ የሚታወቅ 7 ሚሊዮን ከዛ በላይ ይኖራል። በአሁኑ ሰዓት በጣም አንገብጋቢው ካምበጣ ጋር የተያዘ የለት ደራሽ ድጋፍ በጣም ፈጣን ምላሽ ይጠይቃል ማለት ነው። እነጥ ነው እሸት እየተጠበቁ አይናቸው ያየ አመዱናል። ይሄ በጣም ብዙ ጉዳት ነው ያለው። የልየታ ስራውን ቶሎ መስራት አለብን። የልየታ ስራውን አሁን በፍጥነት ድጋፍ የሚፈልጉ በቀጣይ የጉዳት መጠናቸውን ይያዩ ምን ሰጠው መልሶ ማቋቋምና ወደ ግብርና ልማት በመስኖ አማራጭ በሌሎች ዝግጅት ምናረግበትን በደም መስራት ይኖርብናል ማለት ነው። አደጋን ቀድሞ የመከላከል ስራ ላይም ቢሆን በትኩረት መስራት እንደሚያስፈልግ አቶ ደመቀ ተናግሯል። አሁንኮ ከሁለት አንዱ ፍት ለፍታችን ሁሉ ግዜ አለ። ወይ ጎርፍ ይመጣል ወይ ድርቅ ይመጣል። ከሁለት አንዱ ደሞ ሳይክሉ ይታወቃል። ግን በዚያ እንዘጋጅ። አሁን ድርቁን ሳንሻገር ጎርፉ ይመጣል ይጨምራል። ጎርፉን ሳንሻገር ድርቁ ይመጣል ይጨምራል። እንዴት አድርገን ነው የምንሰራው የሚለው በደንብ መታየት አለበትና ይሄን ብሔራዊ ስትራቴጂ በደንብ ማየት በዘላቂነት አቅም የሚገነባበትን አሰራር እንደ መንግስት በደንብ መመልከት እስካሁን ባለው አቅም ባለው ሲስተም ስራውን በፍጥነት አድርስ እንዲያደርግ ነው። እንቦጫረምን ለማስወገድ በሚደረገው የአንድ ወር የተቀናጀ ዘመቻ ስኬት ርብርብ ያስፈልጋልን ብሏል አቶ ደመቀ። እንቦጭ ጋር በተያዘ ሰኞና ዘጠኝ ጀምረን ዘመቻው ይቀጥላል። ከዳር እስከ ዳር ከደምቢያ እስከ ፎገራ ሁሉም 30 ቀበሌ ላይ ላይሆን ይችላል። የት ቦታ ላይ ቀድመን ምቹ ሁኔታ ይዘን አደራይተን ስራውን እንጀምራለን። ሌሎች ሲመቻቹ እንዴት አድርገን እያሰፋ ነው እንሄዳለን። የሚባክን ጊዜ መኖር የለበትም። በዚህ መንገድ የንስራ እንድንሰራው ነው። ይሄ አጭር ጊዜ መፍትሄ የዋናው ስትራቴጂ አካል ነው። ባለፈው የተስማማንበት የዋናው ስትራቴጂ እቅድ
ያጭር ጊዜ መፍትሄዎችና የረጅም ጊዜ መፍትሄዎችን አስቀምጧል። በተለያዩ ቦታዎች በተከስተ የጎርፍ አደጋ ምክንያት ከ1 ሚሊዮን በላይ ዜጎች ጉዳት ሲደርስባቸው ከ300 ሺህ በላይ ዜጎች ደግሞ ተፈናቅለዋል። በጣና ሐይቅ ላይ በ9 ወረዳዎችና በ30 ቀበሌዎች የተከስተውን የእንቦጭ አረም ለማስወገድ በዘመቻ ከጥቅምት 9 ጀምሮ በአንድ ወር ውስጥ አረሙን እስከ 90% ከሐይቁ ላይ ለማስወገድ እየተሰራ ስለመሆኑም ተገልጿል። የሐዲስ ዓለማየው ልዩ የአዳሪ ትምህርት ቤት ግንባታ የመሰረት ድንጋይ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና የአማራ ክልል ምክር ቤት አፈ ጉባኤ ወርቅሰም ማሞን ጨምሮ ከፍተኛ የመንግስት ኃላፊዎች በተገኙበት በደብረ ማርቆስ ከተማ ተቀመጠ። በህብረተሰቡ ተሳትፎና በአካባቢው ተወላጅ ባለሀብቶች ድጋፍ የሚገነባው ትምህርት ቤቱ ከ9ኛ እስከ 12ኛ ክፍል ከፍተኛ ነጥብ ያስመዘገቡ ተማሪዎችን በመቀበል የሚያስተምር ይሆናል ተብሏል። ትምህርት ቤቱ በየአመቱ እንደ ግንባታ አፈጻጸሙ ከ100 እስከ 400 ተማሪዎችን እንደሚቀበል የአማራ ብዙሃን መገናኛ ድርጅት ዘግቧል። በተያያዘ ዜናም ምስራቅ ጎጃም ዞን ጎዛምን ወረዳ በአልማ 12.7 ሚሊዮን ብር የተገነባው የገጠር ፋና ሁለተኛ ደረጃ ትምህርት ቤትም የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ በተገኙበት ተመርቋል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በከፋ ዞን አዲዩ ወረዳ የተለያዩ የልማት ስራዎችን ጎብኝተዋል። ምክትል ርዕሰ መስተዳድሩ ከጎበኟቸው መካከል የቦንጋ የተሻሻሉ የበግ ዝርያዎች፣ የተፈጥሮ የቀርከሃ ደንና ኩታገጠም የስንዴ ማሳ ይገኙበታል። የተፈጥሮ የቀርከሃ ደኑን በባህላዊ መንገድ በማሰባሰብና በባህላዊ መንገድ በመንከባከብ ለዛሬ ትውልድ ማሻገራቸውን የገለጹት የአካባቢው ማህበረሰብ አባላት በደኑ ላይ እሴት በመጨመር ከፍተኛ ተጠቃሚ ለመሆን ፍላጎት እንዳላቸው ተናግረዋል። ዘገባው የደቡብ ክልል ኮሙኒኬሽን ጉዳዮች ቢሮ ነው። ፍቅር ደስ ይላል። የልጅነት ፍቅሬ አብራኝ እንድታረጅ ይፈልጋል። ጋብቻችን እንዲደምቅ የማይረሳ ትዝታ ጥሎ እንዲያልፍ የተቃና ጎጆ እንዲኖረን እቅዳችንን የምናሳካበትን መንገድ መርጠናል። በኢትዮጵያ ንግድ ባንክ የጋብቻ ቁጠባ ሂሳብ በየወሩ እንቆጥባለን። ለጋብቻችን በመቆጠባችን ሰርጋችንን ያለምንም ጭንቀት ደግሰን የተሟላ ቤት ውስጥ ገብተናል። የኢትዮጵያ ንግድ ባንክ አዲስ በጀመረው የተሻለ ወለድና አጓጊ ሽልማቶች ባካተተው የጋብቻ ቁጠባ በመጠቀም ትዳሮን ያድምቁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ዜናዎቻችን ይቀጥላሉ። ደህንነታችን አደጋ ላይ ወድቋል በሚል ያደረግነው ተደጋጋሚ ጥያቄ ፈጣን ምላሽ ባለማግኘቱ ለጥቃት ተዳርገናል ሲሉ በመተከል ዞን የማንዱራ ወረዳ ነዋሪዎች ተናገሩ። የዞኑ አስተዳደር በበኩሉም ከሀገር መከላከያ ሰራዊት ጋር በመሆን በጥቃት አድራሾች ላይ እርምጃ እየተወሰደ ነው ብሏል። ተስፋዬ ጫኔ ተጨማሪ ዘገባ አለው። በቤንሻንጉል ጉሙዝ ክልል መተከል ዞን በተለያዩ ወረዳዎች በተደጋጋሚ እየተከሰቱ ያሉ ግጭቶች በበርካታ የአካባቢው ነዋሪዎች ላይ ጥቃት እንዲፈጸም ምክንያት መሆናቸውን ነዋሪዎች ይናገራሉ። ከሰሞኑም በዞኑ ማንዱራ ወረዳ ደዋንዝ ባጉና ቀበሌ በነዋሪዎች ላይ ድንገተኛ ጥቃት መፈጸሙንና የሰው ሕይወት ማለፉን ተከትሎ ለሕይወታቸው የሰጉ ከ250 በላይ ነዋሪዎች በዞኑ መናገሻ ግልገል በለስ ከተማ ተጠልለው ይገኛሉ። የመንግስት ብናመለክትም አልሰማን አሉ። ተደራጁብን፣ ፌዴራል ስጡን ስንል እምቢ አሉን። አልሰሙንም። የተቀበለን ሰው የለም። አሁን ስንኖር እሁድ ማታ በጥቅሉ ተመካክረው ተነሳስተው በካራ እንግዲህ በካራ ሰው አንገቱ ይበጨቃል። እንዴ በግልገል በለስ ከተማ ግልገል በለስ ኮሌጅ ውስጥ በጊዜያዊነት ተጠልለው የሚገኙት እነዚህ ተፈናቃዮች እንደገለጹት ባለፈው ዓመትም በደረሰባቸው ጥቃት ምክንያት አካባቢያቸውን ለቀው በአማራ ክልል ውስጥ መቆየታቸውን አስታውሰዋል። ያም ሆኖ ግን አካባቢው ከፍተኛ ጥንቃቄ እንደሚደረግበትና በሕይወታቸው የሚያሰጋ ነገር እንደማይኖር ቃል ቢገባላቸውም ቃል በተግባር ሳይፈተሽ ሌላ ሕይወትን ያስከፈለ ችግር መከሰቱን ነው የሚናገሩት። ዱዋንዝ ባጉና ቀበሌ ላይ በተመሳሳይ መልኩ ሀብት ንብረታችን ተዘርፎ የዘራነው አዝርት በቆሎ ተዘርፎ ተበልቶ ውድማ ሆኖ ካለቀ በኋላ እኛ ተመልሳችሁ አሁን ትገባላችሁ የሚሉት ጉዳይ በምን አይነት አካሄድ ነው? እኛ የምንገባ ምንስ ዋስትና አለን? ለዚህ ህዝብ ዋስትናው ማን ነው? የጠፈው ህይወትና
የጠፈው ንብረት አንሶ አሁን ይዘን የገበናቸውን የገበናቸው ንብረቶች አንድ ሁለት የቀሩትን ከሌለው ተጠምደን የመጠነው በሬ ከአማራ ክልል ይዘን የመጠነው በሬ አሁን ዘረፍ። በተደጋጋሚ ለሚከሰተው ችግር በክልሉ የሚንቀሳቀሰው የጉምዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴን የተሰኘ የፖለቲካ ፓርቲ ከሌሎች አካላት ጋር በመተባበር የሚፈጽመው ጥቃት የዚህ ሁሉ ምክንያት ስለመሆኑ የዞኑ የስራ ኃላፊዎች ያስረዳሉ። በሰላም በመርጫ ከመወዳደር ይልቅ ወደ አሸባሪነት ተቀይሮ ጫካ ነፍጥ ይዞ ጫካ የገባበት አግባብና ይሄን ብጥብጥ ያካሄደ ይገኛል። በየጊዜው በርካታ የሰው ህይወት የጠፋበት ሁኔታ አለ። ጉሁዲን ግንባር ላይ ሆኖ ቢያበጣብጥም ይሄን አካባቢ ከኋላ ደጋፊ ኃይል አለ። ቲፒኤልኤፍ አንዱ ሲደግፏቸው በሐሳብም በተለያዩ ጉዳዮች ሲደግፏቸው የተያዙ ኃይሎችም አሉ። በጉባ ኢንቨስተር መስለው የተለያዩ ድጋፎችም ደግፈዋሉ። እነዚህን የዞኑና አስተዳዳሪ ይህን ይበሉ እንጂ አሁንም ድረስ ከላይኛው እስከ ታችኛው ያመራር ርከን ድረስ የተሰገሰጉ በርካታ የግጭት ነጋዴ አመራሮች ከዚህ ሁሉ ጀርባ ስለመኖራቸው ነው በተፈናቃዮቹ አንደበት የሚገለጸው። ከላይ ያለው መንግስት ሳይሆን ችግሩ ከታች ያለው መንግስት ነው። ሴራ አለበት። የጠፉ ሽፍቶች ተቃዋሚ ፓርቲዎች ወጣዋል እየተባሉ ያሉ የማን ወገኖች ናቸው? የማን ወንድሞች ናቸው? እዚሁ በመተከል ዞን ውስጥ ላይ የሚገኙ ያመራር ወንድም እህቶች ናቸው። ጠፍተው ሲያበቃ ለግድያ እየፈጠሩ ያሉ በራሳቸው በዞኑ ስር የወጡ ባለሙያና አመራር ናቸው። የአካባቢው ማህበረሰብ ከስጋት ነጻ የሆነ ህይወትን መምራት እንዲችል ለማድረግ ክልሉ ከመከላከያ ሰራዊት ጋር በመሆን የማረጋጋት ስራዎችን በማከናወን ላይ ይገኛል። የሀገር መከላከያ የተቀናጀ የጸጥታ ኃይል በየአቅጣጫው የሚንቀሳቀሱበትን መንገድ ዘግቶ የኦፕሬሽን ስራ ተጠናክሮ እየተሰራ ይገኛል ማለት ነው። ከሳምንታት በፊት 45 የክልልና የዞን የስራ ኃላፊዎች ከግጭቱ ጀርባ ባሉበት በሚል ከስራ መታገዳቸውና 16ቱ በቁጥጥር ስር መዋላቸው የሚታወስ ነው። ለኢቲቪ ዜና ተስፋዬ ጫኒ ነኝ ከመተከል ዞን ግልገል በለስ። የኮንስትራክሽን ተቆጣጣሪ ባለስልጣን ባለፈው አመት በ39 የግንባታ ፕሮጀክቶች ላይ በተደረገ ክትትልና ቁጥጥር 100 ሚሊዮን ብር ከብክነት መታደግ መቻሉን አስታወቀ። ባለስልጣኑ ይህንን ያለው በህዝብ ተወካዮች ምክር ቤት ከከተማ ልማትና ኮንስትራክሽን እና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላትና ባለድርሻ አካላት ጋር ፕሮጀክቶች በተያዘላቸው ጊዜ ወጪና ጥራት እንዲጠናቀቁ መደረግ ባሉባቸው ጉዳዮች ዙሪያ ምክክር ባደረገበት ወቅት ነው። የባለስልጣኑ ዋና ዳይሬክተር አቶ መስፍን ነገው በ27 የመንገድና በ39 የህንፃ ፕሮጀክቶች ላይ በተደረገ ክትትል ከህንፃ ፕሮጀክቶች ብቻ ባለፈው አንድ ዓመት 100 ሚሊዮን ብር ከብክነት ማዳን መቻሉን ተናግረዋል። የህንፃው ግንባታ ግን ከ39ም በጣም ብዙ ገንዘብ ያተረፍናል። ከ100 ሚሊዮን ብር በላይ ሴቭ አድርገናል። አላስፈላጊ የሆኑ ስራዎችና እንደገና ደግሞ አላስፈላጊ የአብኖርማል ፕራይስ ፊክሲንጎች ነበሩት፣ አብኖርማል የስራ ለውጦች ነበሩ። እነሱን በቁጥጥራችን ስላገኘና ስላስተካከልን መንግስት ሴቭ አድርጓል። ከዚህ ተነስተን ስናይ ባለፉት አመታት 10 አመታት ኮንስትራክሽን ኢንዱስትሪው ኦልሞስት የብክነት ሴክተርም ሆኖ የታየበት ሁኔታ በድፍረት መናገር ይቻላል። ዋና ዳይሬክተሩ አቶ መስፍን ነገው የግንባታ ፕሮጀክቶች በተያዘላቸው ጊዜ ወጪና ጥራት የማጠናቀቅ ችግር ከመሻሻል ይልቅ አሳሳቢ የሆነ ቀጥሏል ነው ያሉት። በህዝብ ተወካዮች ምክር ቤት የከተማ ልማትና ኮንስትራክሽን ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አሸናፊ ጋኢማ ዘርፉ በውስብስብ ችግር የተጠላለፈ በመሆኑ መፍትሄው ከባድ እንዳደረገው ገልጸው አስፈጻሚ ተቋማት ችግሮችን ለምክር ቤቱ በየጊዜው ቢያቀርቡ እርምጃ ይወሰዳል ብለዋል። አስፈጻሚ በደንብ ተከታትሎ ለቅሞ ፎልት ናቸው የተባሉ ነገሮችን በህግ አስደግፎ ለማስጠየቅ የሚያስችሉ የህግ ጋፖች ካሉ ያም እሱ ሲመጣ በወጣው የህግ ማይቀፍ መሰረት ተጠያቂ መደረግ መቻል አለበት። አሁን ተጠያቂ ለማድረግ ለምሳሌ አንዱ ሲያዝ የተለያየ ነገር ነው የሚያቀ ማምለጫ ቀዳዳዎች በጣም ብዙ ናቸው፣ ጋፕ አሉ። እንዴት ሰው ይያዛል? እንዴት መጠየቅ አለበት የሚለው ያቺ የህግ ጋፕ የከፈታቸው የህግ ጋፖች አሉ። እሱ ፓርት ተፈትሾ
በደንብ የማሻሻም ያስፈልጉ የህግ ማይቀፎች በሚገባ ተፈትሾ ከዚህ በኋላ ችግር ላይፈጥር በሚችል መልክ ተስተካክሎ እንዲመጣ ቢደረግ ፓርላማው ኢሚዲየትሊ ነው ውሳኔ መስጠት የሚችለውና በዛ መልክ ማቅረቡ ላይ የዘገዩ ጉዳዮች አሉ። የኮንስትራክሽን ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ መስፍን ነገው በቀጣይ በዘርፉ ላይ ያሉ ችግሮችን ለማቃለል ፕሮጀክቶች ተመዝግበው ክትትል እንደሚደረግባቸውም ተናግረዋል። ማንኛውም ፕሮጀክት ይመዘገባል። ስለዚህ የቤዝላይን ዳታ ይኖራል። ወደ ስራ ከተገባ በኋላ የመረጃ ማጥፋት እና በዛ ማከለ የሚደረጉ ችግሮች በዚህ ኢሚዲየትሊ ይቆማሉ። ሌላው ስለምንመዘግብ በየጊዜው በመረጃም በአካልም እንከታተላለን። የራሳችንን እቅድ አውጥተን ከፕሮጀክቱ ሳይዝ እና ኮምፕሌክሲቲ አንጻር እንከታተለው ይሆናል። ከዲዛይን ሪቪው ጀምሮ እስከ ቁጥጥር ድረስ እንሰራለን። ይሄ አዳዲሶቹን በዛ ቅንጅት ነው የምናያቸው። ዘገባው የሪፖርተራችን ንብረት የተሆነ ነው። ኢትዮጵያ በአባይ ወንዝ ላይ የምትከተለውን ፍትሃዊነትና የጋራ ተጠቃሚነትን ባለማቀፉ ማህበረሰብ ዘንድ ይበልጥ እንዲደመጥ በውቀት ላይ የተመሰረተ ሞጋች ማህበረሰብ መፍጠር እንደሚገባ ተጠቆመ። ሙሉ ግርማይ ተጨማሪ ዘገባለው። Justice for Humanity የተባለ የሲቪል ማህበረሰብ ከታለቀ የዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽፈት ቤት ከኢትዮጵያ ዲያስፖራ ማህበር ከሊፍት ኢትዮጵያና ከሲቪል ማህበረሰብ ድርጅቶች ኤጀንሲ ጋር በመተባበር ታላቅ የዳሴ ግድብ ፍትሃዊና የጋራ ተጠቃሚነት ላይ የሚያተኩር የምክክር መድረክ ተካሄደ። የዘርፉ ባለሙያዎችና ተቆርቋሪዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት በመድረኩ ተሳትፈዋል። ኢትዮጵያውያን ያላቸውን ሀገራዊ ፍቅር በትብብርና አንድነት በመቀየር በተግባር ሊገለጽ እንደሚገባም በቅርቡ የታላቁ የዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሆነው የተሾሙት ዶክተር አረጋዊ በርሄ ገልጸዋል። ስለ ሀገራችን እንጮሃለን፣ ስለ ሀገራችን እንዘምራለን፣ ስለ ሀገራችን እናወራለን። በተግባር ግን አላሳየ ነው። ስለዚህ በተግባር የምናሳይበት ጊዜ ወቅቱ አሁን ነው። እኔ ይህን አዲስ ሹመት ሾም በድንገት ነው ዱብ ዳ የሆነብኝ። ነገር ግን በጣም ነው ደስ ያለኝ። ለምን ብትሉኝ ያንን ስጮህለት የነበረውን የሀገራችን ለውጥ አትሊስት በዚች ጎዳና አስተዋጽኦ አረጋለሁ የሚል ቁርጠኝነት ስላለኝ ነው። ታላቁ የዳሴ ግድብ ከኤሌክትሪክ ባሻገር የብዙሃንን ሕይወት የሚለውጥ ስራ ስለመሆኑ ዶክተር አረጋዊ በርሄ ተናግረዋል። ይሄ የዳሴ ግድብ ውሃ መገደቡና ኤሌክትሪክ ማመንጨቱ ብቻ አይደለም፣ ተያያዥ የሆኑ ለውጦች ማምጣት እንችላለን። ኢትዮጵያውያኑ ፍትሃዊነትና የጋራ ተጠቃሚነትን ባስቀደመ መረ በውቀት ላይ ተመስርቶ በአንድ ድምጽ ስለ ግድቡ እንዲያስተጋቡ እየተሰራ ስለመሆኑ የጀስቲስ ፎር ሂማኒቲ ፕሬዝዳንት አቶ አብርሃም ስዩም አንስተዋል። ሀገራችን የምትከተለው ፍትሃዊነትና የጋራ ተጠቃሚነት ጎልቶ በዓለም አቀፍ ማህበረሰብ ማስደመጥና በውቀት ላይ ተመስርቶ ተሟጋች ማህበረሰብ ከመፍጠር አኳያ ከፍተኛ ክፍተቶች እንዳሉ እንገነዘባለን። ስለሆነም ድርጅታችን ይህንን ክፍተት ለመሙላት ትውልደ ኢትዮጵያውያንን፣ አሜሪካውያንን፣ አውሮፓውያንን፣ የኢትዮጵያን ወዳጆች፣ ታዋቂ ግለሰቦችን በማነቃነቅ እውነተኛ ፍትህ እንዲረጋገጥ እየሰራን እንገኛለን። ኢትዮጵያ የውሃ ሀብት 70% በአባይ ተፋሰስ ላይ እንደመሆኑ መጠን የመልማት ጥያቄዋ የሰብአዊነትና የትውልድ ጉዳይ መሆኑን ጥናታዊ ጽሑፍ ያቀረቡት በውጭ ጉዳይ ሚኒስቴር የድንበርና የድንበር ተሻጋሪ ወንዞች ጉዳይ አማካሪ አምባሳደር ኢብራሂም ኢድሪስ ገልጸዋል። ነገር ግን ግብጾች በተለያየ ጊዜ ስልታቸውን እያቀያየሩ ኢትዮጵያውያን ህልም ለማጨለም ስለመስራታቸው ይናገራሉ። ግብጽ የቀድሞ አካሄዷ የቀድሞ ስትራቴጂዋ አልሰራላትም። ስለዚህ አሁን ግብጽ ልትወስድ እንዳማራጭ አድርጋ የወሰደችው ኢትዮጵያን በስምምነት ማሰር ነው። ብዙ አካሄዶች እዚህ ውስጥ ለማሳየት እንደሞከርኩት ብዙ መንገዶች አሉ። ሲጠቀሙባቸው የነበሩ
አካሄዶች አሉ። የዳሴ ግድብ ጉዳይ የሀገር ፍቅር ጉዳይ ብቻ ሳይሆን የመኖርና ያለመኖር የህልውና ጉዳይ ስለመሆኑ የውሃ ዘርፍ ተመራማሪ የሆኑት ወይዘሪት መቅደላይት መሳይ ባቀረቡ ጥናታዊ ጽሑፍ አንስተዋል። ለህዳሴ ግድብ ወይ ስለ አባይ ስናወራ ስለተነጠቅን ወይ የናሽናሊዝም ዋስሮን የሀገር ፍቅሩ ዋስሮን ብቻ አይደለም። ይሄ የመኖርና ያለመኖር ጉዳይ ነው። ምክንያቱም ብዙ ህዝባችን ትልቁ ውሃችንን የያዘ ተፋሰስ ስለሆነ ማለት ነው። ይሄን ማወቅ ያስፈልጋል። ኢትዮጵያውያንና ትውልድ ኢትዮጵያውያን በአንድ ያሰባሰቡ መድረክም በቀጣይ የህዳሴ ግድብም ሆነ የአባይ ተፋሰስ ስራዎች ላይ በአንድ ድምፅ ፍትሐዊነትና የጋራ ተጠቃሚነትን ማስተጋባት እንደሚያስፈልግም ተገልጿል። የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ አገልግሎት ላይ እስከሚውል ድረስ የጀመሩትን ድጋፍ አጠናክረው እንደሚቀጥሉ የኢትዮጵያ ቴሌቪዥን ያነጋገራቸው የሐረር ከተማ ነዋሪዎች ገልጸዋል። ግድቡ ሲጠናቀቅ ለሀገርና ለትውልድ የልማት ቋሚ ሐውልት ይሆናልም ብለዋል። ዳንኤል አማረን ያሰባሰበው ሐሳቦቹን። አፈሯን እየጠረገ ይሄድ የነበረውን አባይ በሱም መጠቀም የምንችልበት ደረጃ ላይ ስንደርስ የላቀ ደስታ ነው የሚሰማኝ። በጣም ትልቅ ደስታ። ያውም አሁን በለውጡ ከነበረበት ዘገምተኛ አካሄድ በከፍተኛ ፍጥነት እየሄደ መሆኑ የበለጠ እንድንኮራና የበለጠ እንድንነሳሳ ለአባይ ያለንን ማንኛውም ድጋፍ ከመንግስት ጎን ቆመን አስፈላጊው ድጋፍ ለማድረግ በቻልነው ሁሉ በአቅማችን በገንዘብም የምንጠየቀውን ሁሉ ማንኛውም ለሀገሪቷ ልማት መከፈል ያለበትን ለመክፈል እኔ እንደማን አገሩ ከሚወድ ኢትዮጵያዊ እኩል የራሴን ድርሻ ለመወጣት ፈቃደኛ ነኝ። እኔ ብሞትም እንኳን ልጆቼ እንደሚያገኙ በሱ እንደሚጠቀሙ ባለ ተስፋ ስለሆን በልጆቼ ስም ሁሉ ቦንድ ገዝቻለሁ፣ በራሴም ገዝቻለሁ። በ8100ም ሁሌ ማስተዋጽኦ እያደረኩኝ ነው እና በጣም ደስተኛ ነኝ። አሁንም ውሃው ስለሞላ በጣም ደስ ብሎኛል። ለወደፊቱም ስራውን ጀምሮ ማየት በጣም ተስፋ አረጋለሁ። እድሜ ሰጥቶኝ ባየው ደስታዬ ነው። ይሄ ማንኛውም ዜጋ ኢትዮጵያዊ የሆነ ያለውን የሚለግስበት መሆኑን እኔም የሁለት ወር ደሞዜን አበርክቻለሁ። ወደፊትም ደግሞ እንደዚሁ አበረክታለሁ። ምክንያቱም ይሄ ማንኛውም ኢትዮጵያዊ የሆነ እናት ከመቀነቷ ቋጥራ የለገሰችው ግድብ ነው እና ህልውናችን ነው፣ ማንነታችንን ማረጋገጫ ነው። ወደኋላ የምንለው ነገር የለም። ለማጠናቀቅማ ቆርጠን መነሳት አለብን። በቁርጠኝነት እንደጀመርነው እንጨርሰዋለን። ያለ ጭቅጭቅ ያለ ውልውል አላህም ፈጣሪም ከኛ ጋር ሆኖ በደስታ እንደምንጨርሰው እርግጠኛ ነኝ። ኢትዮጵያ እያደገች ያለች አገር እንደመሆኗ መጠን ብዙ ኢንዱስትሪዎች እየተበራከቱ ነው ያሉት። ከፍተኛ የሆነ ኤሌክትሪሲቲ ነው የሚያስፈልገው ለእነዚህ ኢንዱስትሪዎች ማለት ነው። ስለዚህ ያን ስፒድ አፕ አድርጎ እነዚህ አዲስ የሚጀመሩም ሆነ ቀጣይ የሚመሰረቱ ኢንዱስትሪዎችም ትልቅ አስተዋጽኦ ነው ያለው። ስለዚህ ለኢትዮጵያ እድገትም ትልቅ ኮንትሪቢዩት የሚያደርግ ትልቅ ፕሮጀክት ነው። በተመሳሳይ ጉዳይ በህዳሴው ግድብና ሌሎች ሀገራዊ ጉዳዮች ዙሪያ በትብብር ለመስራት ዝግጁ መሆናቸውን ተፎካካሪ የፖለቲካ ፓርቲ አመራሮች ገለጹ። ለሀገር ብሔራዊ ጥቅም በጋራ መስራት ያስፈልጋልን ብለዋል። የኢትዮጵያ ዜና አገልግሎት ዘገባ ነው። ሀብታሙ ደባሶ ያቀርበዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ አንስቶ በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፋቸውን ሲያደርጉ ቆይተዋል፣ እያደረጉም ይገኛሉ። ይዚህ ያነጋገራቸው የተለያዩ ተፎካካሪ ፖለቲካ ፓርቲ ኃላፊዎች ፖለቲካዊ እሳቢያቸው ቢለያይም በህዳሴ ግድብና በሌሎች ብሔራዊ ጥቅሞች ላይ ግን ልዩነት የለም ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሽዋስ አሰፋ እንዳሉት በወሳኝ የጋራ ሀገራዊ ጉዳዮች ላይ በጋራ መቆም እንጂ ልዩነት አይኖርም። የህዳሴ ግድብ ጉዳይ የአጠቃቀምና የኤሌክትሪክ የማመንጨት ብቻ ሳይሆን የሀገሪቱንና የህዝቦቿን የነጻነትና ሉዓላዊነት መገለጫ በመሆን ለስኬቱ በጋራ እንደሚቆሙም አረጋግጠዋል። መሰረታዊ በሆኑ በሀገራዊ ጉዳዮች አንድ መሆን መሰልጠን ነው እንጂ ከንትን መውጣት አይደለም፣ ከዓላማ መውጣት አይደለም። የኢትዮጵያ ህዳሴ ግድብ ወይም የአባይ ወንዝ አጠቃቀመኛ የግድብ የኤሌክትሪክ ምናምን ጉዳይ ብቻ አይደለም፣ የነጻነት እና የሉዓላዊነት ጉዳይ ነው። በንብረታችን፣ በወንዛችን፣ በሪሶርሳችን መጠቀም እንችላለን አንችልም የሚል በጣም መሰረታዊ የሆነ ምናልባት ኢትዮጵያውያንን በአንድ መስመር ያቆመ ነው።
በዚህ ረገድ እኔ ከዚህ ያፈነገጠ አስተሳሰብ ያለው ድርጅትም ሆነ ግለሰብ አላውቅም። ኦነስትሊ ለመናገር የፖለቲካ መጠቀሚያ ካላደረግነው በስተቀር ፍጹም ከዚህ ወጣ ያለ ሰው ብዙ የለም። የኢትዮጵያ ህዝብም በህዳሴ ግድብ ዙሪያ እያደረገ ያለው ትብብር የሚደነቅ መሆኑን ገልጸው ሁሉም በጋራ በመቆም አንድነቱን አሳይቷል ብለዋል። የግድቡ ጉዳይ ከግለሰብም ሆነ ከፓርቲ በላይ የሀገር ጉዳይ በመሆኑ ፓርቲያቸው ለግድቡ ስኬት የድርሻውን የሚወጣ መሆኑንም ገልጸዋል። የግብጽ አትሙሉ ወደ አሜሪካኑ ወደ ደቡብ አፍሪካ ወደ ያሉበትን ጊዜ ስታስተዋወሹ ኢትዮጵያ የነበረችበትን ጊዜ በጣም ፈታኝ ነው የነበረው። ሁላችንም ግን በአንድ ላይ ቆመን ይሄ በታሪክ ሊተከስ የሚችል ትልቅ ሰው ሆነንበት ትልቅ ዜጋ ሆነንበት ከራሳችንም ከፓርቲ በላይም ያሰብንበት ስለሆነ ይሄ እዚህ ላይ ያለን አንድነት በጣም ጥሩ ነው። ተጠናክሮ መቀጠል ያለበት ማንንም ፓርቲ ቢሄድ ቢመጣ ኤሌክትሪክ ያስፈልጋል። ሪሶርሳችንን መጠቀም አለብን። ለማንም ልዩነት ሊኖር አይገባም በእንደዚህ አይነት ጉዳዮች። በዛ ብቻ ሳይሆን በሌሎችም ፕሮጀክቶች የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበርና የምርጫ ጉዳዮች ኃላፊ አቶ የሱፍ ኢብራሂም በበኩላቸው የህዳሴ ግድብ ጉዳይ ለመንግስት ብቻ የሚተው አይደለም ብለዋል። በመሆኑም ፓርቲው በግድቡ ዙሪያ ማገዝ በሚገባው ጉዳይ ላይ እገዛ ማድረጉን እንደሚቀጥል ማረጋግጠዋል። በህዳሴው ግድብ ጉዳይ ራሱ እኮ ለመንግስት ተቃሚ የሆነ ሰነድ አዘጋጅተን ሰጠናል። ጉዳዩ ከየት ነው የሚነሳው? ሂደቱ እንዴት ነው? አጠቃላይ ህግጋቱ ምን ይላሉ? የሚሉ በባለሙያ የተጠና ማለት ነው። መንግስት ኃላፊነቱን እንዲወጣ መታገዝ ባለበት ቦታ ላይ የምናግዙ ይሆናል። ጥቆማ የምንሰጠው፣ ምክር የምንሰጠው፣ ግፊትን ማድረግ ባለብን ነገር ላይ እንደዛው እያደረግን የምንቀጥል ይሆናል። የትግራይ ዲሞክራሲያዊ ፓርቲ ቲዴፓ የፖለቲካ ጉዳዮች ኃላፊ አቶ ጌደና መድህንም የህዳሴ ግድብ የሁሉም ኢትዮጵያዊ ኩራት በመሆኑ ለስኬቱ እንሰራለን ብለዋል። የግድቡ ግንባታ ተጠናቆ ለታለመለት ዓላማ እንደሚውልም አንጠራጠርም ብለዋል። ህዳሴ ግድብ ላይ የተለየ አቋም ያለው ኢትዮጵያዊ ካለ ኢትዮጵያዊ ነው ለማለት ትንሽ ይከብደኛል። ስለዚህ ይሄ የሁላችንም ደስታ የሁላችንም ፍስሐ ኩራት የሆነ ግድብ ነው። ፍጻሜውን ማይተን ሁላችንም እዛው ሄደን ደስታችን የምንገልጽበት እንደሚሆን አልጠራጠርም። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑብህ ኢትዮጵያውያን ለግድቡ የሚያደርጉት ድጋፍ ተጠናክሮ መቀጠሉን ገልጸዋል። የግድቡ ግንባታ እስኪጠናቀቅ ህዝቡ አንድነቱንና ድጋፉን አጠናክሮ እንዲቀጥልም አቶ ታገል ጥሪ አቅርበዋል። መንግስት በጉዳዩ ላይ ቁርጠኛ ነው፣ ምክንያቱም ይሄ ህዝብ ፕሮጀክት ነው። ይህን የህዝብ ፕሮጀክት ማጠናቀቅ ህዝብን ከጀርባው ማሰለፍ እንደሆነ ጠንቅቆ የተረዳውና የሚያውቀው ጉዳይ ነው። በዚያ መሰረት ህብረተሰቡ ደግሞ ይሄን የሚሰራ ልማትን አገርን ለመቀየር ዜጎች እንዲቀየሩ የሚፈልግ አካልም መደገፍ ፍላጎቱ ነው፣ የሚፈልገውም እሱን ነው። ስለዚህ ህዝብ የታላቁ የህዳሴ ግድብ መገንባቱን አጥብቆ ይፈልጋል። ለዚያም ድጋፉ የበለጠ ጨምሯል ማለት ነው። በተያዘው በጀት ዓመት የመጀመሪያው ሁለት ወራት ብቻ ከህብረተሰቡ ከቦንድና ከስጦታ ከ200 ሚሊየን ብር በላይ ማግኘት ተችሏል። የአምቦ ዩኒቨርሲቲ ጤና ሳይንስ ኮሌጅ አምቦ ሪፈራል ሆስፒታልን የተጠናከረ ድጋፍ በማድረግ በምዕራብ ኦሮሚያ የህክምና ማዕከል ለማድረግ እየሰራ መሆኑን ገለጸ። ሪፈራል ሆስፒታሉ ከባለድርሻ አካላት ጋር ውይይት አድርጓል። በዚህም የሆስፒታሉን የአገልግሎት ማዕቀፍ ማስፋትና ማዘመንን የሚያስችሉ የአስር ዓመታት እቅድ ላይ ውይይት ተካሂዷል። የአምቦ ዩኒቨርሲቲ ጤና ሳይንስ ኮሌጅ ዲንና የሪፈራል ሆስፒታሉ ዳይሬክተር ዶክተር ጉደታ ኢማኖ ሆስፒታሉ ለአካባቢ ነዋሪዎች የተሻለ አገልግሎት እየሰጠ እንደሚገኝ ተናግረዋል። ይህ ሆስፒታል ምንም እንኳን ከተከፈተ አምስት ዓመታትን ቢያስቆጥርም በመሰረተ ልማት አለመሟላት ለሁለት ዓመታት በተፈለገው መልኩ አገልግሎት ሳይሰጥ ቆይቷል። የመንገድ ስራ ከተጠናቀቀ ከሁለት ዓመት ወዲህ ግን ከፍተኛ ነውር ለማሳየት ብዙ የህብረተሰብ ክፍል እየተገለገለበት ይገኛል። በአሁኑ ጊዜም ሁሉም የህክምናና የህብረተሰብ ጤና አጠባበቅ ተማሪዎች አብዛኞቹ የጤና ተማሪዎቻችን በዚህ ሆስፒታል የተግባር ትምህርታቸውን እየተከታተሉ የጤና ሚኒስትር ዴታ ዶክተር ደረጀ ድጉማ ሪፈራል ሆስፒታሉ ለሌሎች ዩኒቨርሲቲዎች ምሳሌ በሚሆን መልኩ ችግሮችን እየቀረፈ ይገኛልም ብለዋል።
በሆስፒታል ውስጥ እንግዲህ እስካሁን የተሰሩ ያሉት የጤና አገልግሎት አሰጣጥ በጣም ጥሩ መሻሻል ከአመት ጥሩ መሻሻል እየታየበት ነው የሚገኘው። በተለይ ደግሞ አዳዲስ ክፍሎችን በቅርቡ እየከፈቱ ነው ያሉት። ዘመናዊ የሆነ የኤክስሬ ማሽን ከጤና ሚኒስቴር ባገኙት ድጋፍ ወደ ስራ ገብቷል። እንዲሁም ደግሞ የጨቅላ ህጻናት ህክምናን በጥሩ መንገድ እየሄደ ነው ያለው። ከዚህ በፊት ብዙ ጨቅላ ህጻናት ወደ አዲስ አበባ ሪፈር በመደረግ መንገድ ላይ ሞቱ ነበር፣ እሱን ለማስቀረትም ተችሏል። ከዛ ውጪም ደግሞ የተለያዩ ክፍሎች ተጨማሪ በስፔሻሊስቶች የሚሰጡ አገልግሎቶች እየተከፈቱ ነው የሚገኙት። ቦታዎቹ ምቹ ባይሆኑም ግን በጣም ጥሩ ስራ እየተሰራ ነው የሚገኘው። የአመራሩም ቁርጠኝነትና ጤናውን በጥሩ መንገድ ለመምራት ያለው ከፕሬዝዳንቱ ጨምሮ ተነሳሽነቱ በጣም የሚበረታታ ነው። ሌሎች ዩኒቨርሲቲዎች ምሳሌ የሚሆን የጤና ስራ እየሰራ ነው ያለው በአምቦ ዩኒቨርሲቲ። መምህራን ከትምህርት ስራ ጎን ለጎን ዜጎችን ከኮሮና ቫይረስ የመታደግ ሀገራዊ ኃላፊነታቸውን እንዲወጡ ጥሪ ቀረበ። በጋምቤላ ክልል የኮሮና ቫይረስን እየተከላከሉ ማስተማርን በተመለከተ ከመምህራን ጋር ውይይት ተካሂዷል። ሚፍታህ አብዱል ቃድር ተጨማሪ ዘገባ አለው። በጋምቤላ ክልል በኮቪድ-19 እና በጎርፍ አደጋ ተጽዕኖ ስር የከረሙት የትምህርት ተቋማት በቅርቡ ስራ ለማስጀመር ቅድመ ዝግጅት እየተደረገ ይገኛል። በክልሉ የጋምቤላ ከተማ አስተዳደር መምህራን ቫይረሱን እየተከላከሉ ተማሪዎችን ወደ ትምህርት ገበታቸው በመመለስ ላይ ያተኮረ ውይይት አካሂደዋል። የውይይቱ ተሳታፊ መምህራንም የመማር ማስተማሩን ስራ ያለ ስጋት ለማከናወን መቀረፍ ስለሚገባቸው ጉዳዮች በዝርዝር አንስተዋል። አሁን በፌዴራል የተዋጀ በኮቪድ-19 ምክንያት የተባለ 25 ተማሪ ሲባል እነኚህ 2250 ተማሪዎች ሳካፈል ለ18 ክፍል እንኳን 125 ተማሪዎች በአንድ ክፍል ውስጥ ይገኛሉ። አሁን እንደ ጋምቤላ ሁለተኛ ደረጃ ትምህርት ቤት ባለን ትሬንድ እንኳን እንቀጥል ብንል 17 ሴክሽኖች ያስፈልጋሉ ተጨማሪ ማለት ነው። በፈረቃም ቢሆን ራሱ በ3 ሳምንት ራሱ በፈረቃ አይደርሳቸውም በእርግጠኝነት። አንድ ክፍል ውስጥ በፊት ምናስተምረው ወደ 125 ተማሪ ነው። 125 ተማሪ በ25 ለ25 እናካፍል ትክፍል ነው። አንዱ ክፍል ተማሪ ብቻ 5 ክላስ ሊፈልግ ነው። ስለዚህ እንዴት ነው ማድረግ የምንችለው? ከአንደኛ እስከ አራተኛ ክፍል ያሉትን ተማሪዎች በአንድ ክፍል ውስጥ እያስተማርን ነው የምንገኘው። ስለዚህ የእኛ ችግር በዚህ አጋጣሚ ሊታይ ይገባል። ችግሮቹን ለመፍታት የባለድርሻ አካላት ተሳትፎ እንደሚያስፈልግ የተናገሩት ደግሞ የጋምቤላ ከተማ አስተዳደር ምክትል ከንቲባና የትምህርት ጽህፈት ቤት ኃላፊው አቶ እጁሉ ጊሎ ናቸው። ስለዚህ በጋራ ችግሮቻችን ለይተን በችግሮች ላይ መፍትሄ እንዴት መስጠት እንችላለን የሚለው ነገር እዛው ላይ ብንሄድ ጥሩ ነው። አሁን ኮንክሪት ቤቶች በዚህ ሰዓት ላይ መጠበቅም ማሰብም ራሱ አስፈልግም። በኋላ ወደ ሎካል ነገሮች መግባታችን አይቀርም። የጋምቤላ ክልል ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት በበኩላቸው በክልሉ የቫይረሱንና የጎርፍ አደጋን ተጽዕኖ በመቋቋም ትምህርት ቤቶችን በቅርቡ ለመክፈት እየተሰራ ይገኛል ብለዋል። በጤና ጥበቃ ሚኒስቴር ከትምህርት ሚኒስቴር ጋር ያስቀመጣቸው አነስተኛ ስታንዳርድ ይሄ ሲያሟላው ትምህርት ቤት የሚከፈት የሚል መሪ ይዘን ምናልባት አሁን የውሃ ሙላት እየቀነሰ እየመጣ ባለበት ቀጣይ ሳምንት በመጃንግ ዞን ወይም በአኛዋ ዞን ወይ በዚህ ከተማ የትኞቹ ናቸው የሞሉ ወረዳዎች ስንት ትምህርት ቤት ነው ምን ከፍተው ጥንቃቄ እየተወሰደ በተቀመጠው ቀን የተወሰኑ ትምህርት ቤቶች ሰሌክ ያርን እየከፈት የምንሄድበት ሁኔታ ይሆናል። የክፍል ጥበት ግን መሰረታዊ ነው። እሱን ማሟላት አንችልም፣ ግን እንደ የአካባቢ ሁኔታ ምንድን ነው ማድረግ ያለብን? አካባቢ እድር ቤቶች ካሉ፣ አካባቢ ሌሎች ስራ ላይ ያሉ ተቋማት ካሉ ከአካባቢ መንግስት ጋር እየተነጋገሩ ተማሪዎችን በዛ የማሸጋሸግ ስራ አቅጣጫ ያስቀመጥንበት ሁኔታ አለ። መምህራን ተማሪዎች ለኮሮና ቫይረስ እንዳይጋለጡ ለማስቻል የመፍትሄው አካል በመሆን ትልቅ ሀገራዊ ኃላፊነት እንደሚጠበቅባቸውም አቶ ሙሴ ተናግረዋል። የጤና ባለሙያው የከፈለ መስዋዕት መምህራን መክፈል አለባቸው የሚል ዝግጅት አለን። ምክንያቱም እያንዳንዱ መምህር አሁን ፈረቃ ነው የምናስተምረው። ስለዚህ መምህር ላይ ብዙ ጫና ይመጣል። ሁሉንም በእያንዳንዱ ቀጥረን ሙሉ መምህር እናገኛለን የሚል ግምት የለን። ግን እየተቻቻል ወሳኝ የሚባሉ የትምህርት ዘርፎች ትኩረት ሰጥተን መጀመሪያ እነሱን በየጊዜው ክትትል ያደረግን እንዲያስተምሩ እናደርጋለን። በጋምቤላ ክልል በቅርቡ ለሚጀመረው የመማር ማስተማር ስራ ከ130,000 በላይ ተማሪዎች የተመዘገቡ ሲሆን የቫይረሱ ስጋት ከቀነሰ ደግሞ እስከ 200,000 ያህል ተማሪዎችን ተቀብሎ ለማስተማር ቅድመ ዝግጅት መደረጉን ከክልሉ የትምህርት ቢሮ ያገኘነው መረጃ ያመለክታል። ለኢቲቪ ለተጠናከረው ሪፖርት ሚፍታህ አብዱል ቃድር ከጋምቤላ። በተመሳሳይ የደቡብ ወሎ ዞን ትምህርት መምሪያ የ2013 ትምህርትን ለመጀመር ዝግጅት ማጠናቀቁን አስታውቋል። አቤል ሙልጌታ።
በደቡብ ወሎ ዞን የሚገኘው የሱሉላ አጠቃላይ አንደኛ ደረጃ ትምህርት ቤት ከኮቪድ በኋላ ትምህርትን ለማስጀመር በዝግጅት ላይ ይገኛል። በትምህርት ቤቱ ኮሮና ቫይረስን ለመከላከል ያስችላሉ የተባሉ ስራዎችም ተከናውነዋል። ከመማሪያ ክፍል ጽዳት ጀምረን የማስጠበቅ ወንበሮቹ የማደራጀት የግቢ ንጽህናን የማስጠበቅ አንዳንድ ደግሞ የእጅ መታጠቢያዎችን የማዘጋጀት ስራ ሰርተናል። ማስክም በህብረተሰቡ የሚማላውን በህብረተሰብ እንዳውም አሁን ቃል የገቡልንም አሉ። አይቃ አካባቢ ባለሀብቶች ጥንቃቄ በተሞላበት መልኩ ጥቅምት 9 እንግዲህ ተማሪ ልጆቻችንን ተቀብለን እናስተናግዳለን የሚል ቅድመ ዝግጅት ነው እየሰራን ያለ ነው ማለት ነው። በሱሉላ አንደኛ ደረጃ ትምህርት ቤት ክላስተር ስር የሚገኙ ሌሎች 4 ትምህርት ቤቶችም ትምህርትን ለማስጀመር የሚያስችል ሁኔታ እንዳለም ተገልጿል። በጉድኝቱ ስር 4 ትምህርት ቤቶች አሉ። በጥቅሉ ስንመለከተው ያው ያን ያህል በሐሳብ ደረጃ በሽፍት መከወን እንዴት ይቻላል የሚለውን ነገር ወደ ተግባር ስንመጣ እንዳየነው አስፈሪ አይደለም የሚያስቸግርም አይደለም። ትልቁ ፈተና ብለን አሁን ያሰብነው ነገር የተማሪዎች ኮሙኒኬሽንና ግንኙነት ቀጣይ ላይ በጥንቃቄ ካልተመራ ችግር ይኖራል የሚል ስጋት ነው ያለን። ደቡብ ወሎ ዞን 70 የሚሆኑ የሁለተኛ ደረጃ ትምህርት ቤቶች ብቻ ናቸው ያሉት። በመሆኑም ትምህርትን ለማስጀመር የተለያዩ ተግባራት እየተከናወኑ ነውም ተብሏል። ትምህርት ለማስከፈት አሁን እንቅስቃሴ እየተደረገ ነው ያለው። አንዱ ችግር የመማሪያ ክፍል ነው። ስለዚህ የመማሪያ ክፍሎችን በአንድ በኩል ተጨማሪ ክላሶችን በማስፋፋት አሁን በሌላ በኩል ደግሞ በፈረቃ በሙሉ ቀን ማስተማር የሚችሉ በሙሉ ቀን ይቀጥላሉ። በሁለት ፈረቃ ማስተማር የሚችሉት እንደዙ እስከ 3 ፈረቃ። ይሄም ካልበቃ ደግሞ አራተኛ አማራጭ ከሰኞ እስከ ሮብ የተወሰነውን የክፍል ደረጃ እናስተምር ሆኖ ከሐሙስ ደግሞ እስከ ቅዳሜ የተወሰነውን እስከዚህም ድረስ እየታሰበ ነው ያለው። በዞኑ የትምህርት ጥራትና ተደራሽነትን ለማረጋገጥ ህብረተሰቡ ሚናውን ከመንግስት ጎን እየተወጣ ይገኛልም ተብሏል። የትምህርትን ጥራት ለማምጣት ሰፊ ስራዎች ተሰርተዋል እንደ ዞናችን። ይሄ ስራ እንግዲህ በመንግስት አቅም ብቻ የተሸፈነ አይደለም። በበጀት አመቱ ለምሳሌ ያክል በእኛ ዞን ወደ 290 ሚሊዮን ብር በላይ በገንዘብ አዋጥቷል። የጉልበቱ ሲጨመር ደግሞ በጣም ብዙ ነው። በቅርቡም የቀዳማዊት መቤት ጽፈት ቤት በደቡብ ወሎ ዞን አልቡኮ ወረዳ 1 የሁለተኛ ደረጃ ትምህርት ቤትን ማስመርቋል። ለኢቲቪ አቤል ሙሉጌታ ደሴ። ወደ ሌላ ጉዳይ ስንሻገር በምስራቅ ጎጃም ዞን በዘንድሮ አመት ከ296 ሺህ በላይ ሄክታር መሬት በኩታ ገጠም የአስተራረስ ዘዴ መሸፈኑን የዞኑ ግብርና መምሪያ አስታውቋል። የዞኑ አርሶ አደሮች የመኸር የሰብል ምርትን በመልካም ሁኔታ ላይ እንደሚገኝም ገልጸዋል። ተስፋዬ ጫኔ ተጨማሪ ዘገባ አለው። በኢትዮጵያ ትርፍ አምራች ከሆኑ አካባቢዎች መካከል የምስራቅ ጎጃም ዞን አንዱ ሲሆን ከዞኑ ወረዳዎች መካከል ደግሞ ባሶ ሊበን ወረዳ ይጠቀሳል። በዘንድሮ የምህር ምርት ዘመን ታዳ በወረዳው ከ3500 ሄክታር መሬት በላይ በኩታ ገጠም ዘመናዊ የአስተራረስ ዘዴ በመጠቀም በምርት ተሸፍኖ ይገኛል። በመሆኑም የ2012-13 የሰብል ምርት እንቅስቃሴ በመልካም ሁኔታ ላይ እንደሚገኝ ነው የወረዳው አርሶ አደሮች የሚናገሩት። እንደምታዩት ወደ ማፍራት እየደረሰ ነው። ካምናው የተሻለ ነው ብለን እናስባለን። አምና ላይ እንግዲህ የመድረቅ ባህሪ ንፋስና ፀሐይም የበረታበት ሁኔታ ነበር። ዘንድሮ ትንሽ ታምነው የተሻለ ነው ብለን እየጠበቅን ነው ያለና እርሻው በክላስተር ነው ተደራ የተሰራ ነው። ከአንድ እስከ 4 እስከ 5 ጊዜ ባለው ነው እርሻ ያረስ ነው። የዘር ወቅት ደግሞ ልክ ሐምሌ የኒው ክላስተር በ6 ቀን የተዘራ በአንድ ቀን ማለት ነው። እና እንቅስቃሴው ጥሩ ነው ነው የህዝቡ እንቅስቃሴ። ቀደም ሲል ባለም አቀፉ የኮሮና ቫይረስ ወረርሽኝ ምክንያት ማዳበሪያና ምርጥ ዘር ወቅቱን ጠብቆ መቅረብ አለመቻሉን ያስታወሱት አርሶ አደሮቹ በዚህም ስጋት አድሮባቸው እንደነበር አስረድተዋል። ያም ሆኖ ግን ከግብርና ባለሙያዎች ጋር በስፋት በመስራታቸው የተሻለ ምርት የማግኘት ተስፋን ሰንቀዋል። ግብርኖች በተከታታይ ከእርሻው ጀምሮ እንቅስቃሴ እያደረጉ በዚህና እንደዛ አድርጋችሁ በአንድ ነው መታረስ ያለበት በአንድ ነው መዘራት ያለበት በማለት በደንብ እየተከታተሉ ነው። እስካሁን ድረስ እንደውም የአረም እንቅስቃሴውንም ሆነ እንትኑን የዩሪያ ጨማምር ሁላ አብረው እየተንቀሳቀሱ እየረዱ ነው ያለ። አምና ላይ የመድረቅ ባህሪ በፀሐይ የመጎዳት ባህሪ ነበረበት። ዘንድሮ ግን እስካሁን ዝናቡ ትንሽ ዘግየት ስላለ ደስ ይላል። አሁንም እቺ በሰሞኑ ንፋስ እንደ መፍራት እናረጋታለን የትናንትናውና የዛሬዋን
እንጂ የተስተካከለ ነው እስካሁን ወደ ፍሬ እየተዘጋጀን ያለ ማሳቸውም በኩታ ገጠም ማረስ መጀመራቸው ደግሞ የተሻለ ምርትን ከመጠበቃቸው ባለፈም ቀደም ሲል ሲያጋጥሟቸው የነበሩ ችግሮችን እንዳስወገደላቸው ነው የገለጹት። ድሮ ልክ እዚህ ጋር ስንዴ እዚህ ጋር ጤፍ እዚህ ቆሎ ነበር የሚሆን አተር ነበር ግን አሁን በመደዳን ጤፍም ቢዘራ ከአውሬው ይጣፋል የተባይ መከላከል ይረዳል። ሁለተኛ ደግሞ ያንዱን አንዱ ዘሩ ላይ አይደቀደቅም ባንድ ቀን ዘራ ነው መንገድ አይሆንም ና ይሄ እዚህ ጋር እየጠቀመን ያለ ነው። በሌላ በኩል ያርሶ አደሩ ዘመናዊ ያስተራረስ ዘዴን የመጠቀም ባህሉ እየዳበረ መምጣቱንና በዘንድሮ አመትም በሰፊው ተግባራዊ መደረጉን የግብርና ባለሙያዎች ይናገራሉ። እንግዲህ እንደተቀላይ በዚህ በ14ቱ ቀበሌ ያዝነው የክላስተር እቅድ 3500 ሄክታር ነው። አሁን አከናውነ ነው የሚገኘው 3525 ሄክታር በ158 ክላስተሮች በኩታ ገጠም ተዘርቶ እናገኛለን ማለት ነው። በምርት ዘመኑ ከ296 ሺህ ሄክታር በላይ መሬት በኩታ ገጠም ያስተራረስ ዘዴ መታረሱን የዞኑ ግብርና መምሪያ መረጃ ያመለክታል። ከዚህ ውስጥ በተለይ ስንዴን ያየን እንደሆነ ወደ 72082.5 ሄክታር መሸፈን ይችላል። አዋና ዋና የዞኑ የሰብል አይነቶች አንዱ ስንዴ ነው። ሁለተኛ ከጤፍ ማንጻር ወደ 156000 780 የሚሆን ሄክታር መሸፈን ይችላል። በነገራችን ላይ ይሄ በኩታ ገጠም መደራጀት ያለበት አርሶ አደር መለየት የሚገባው መሬት በደንብ ተለይቶ በቂ የሚባል ስልጠናም ተሰጥቶ ነው ወደ ስራው የተገባው። ከዚህ አንጻር በዋና ዋና የሰብል አይነቶች ቀደም እንደገለጽኩት ቀደም የገለጽኩትን ቁጥር ወደ 296133 ሄክታር መሬት መሸፈን ይቻልበት ሁኔታ ነው ያለ። ትልቁን ሄክታር የሚወስደው ጤፍ ነው። ቀጥሎ ስንዴ በቆሎ ያለ የሚሄድበት ሁኔታ አለ ማለት ነው። ለኢቲቪ ዜና ተስፋ ይጫኔ ነኝ ከምስራቅ ጎጃም ዞን ባሶ ሊበን። ደንበኞቻችን የተሳለጠና ውጣውረድ ያልበዛበት ግዜና ወጭ ቆጣቢ የተሟላ አገልግሎት አሰጣጥ ስርዓት በመላ ሀገሪቱ ተደራሽነት ያለው እናም ለቃዎቻቸው ጥንቃቄ ሙሉ አስተናይ የሚሰጥ የታመነ ተቋምን ይፈልጋሉ። ለደንበኞቻችን ጥያቄ መልሳለን። መርከቦቻችን አንድ ወር የሚፈጀውን የባህር ጉዞ በግማሽ በማሳጠር ግዜ ለሚያሳስባቸው እፎይታን ፈጥረዋል። ውጣውረድ ቀርቷል። በመልቲሞዳል አገልግሎት በአንድ ሰነድ ቃው መጋዘኑ ይደርሳል። ከወደብ እስከ ደንበኞቻችን ደጅ ፈጣን ባቡርና በርካታ ከባድ መኪኖች ከኛ ጋር ተሰልፈዋል። ለቀልጣፋና ዘመናዊ አሰራር የሚረዱ የቴክኖሎጂ ውጤቶችን ታጥቀናል። ለደንበኞቻችን ተደራሽነት በሀገራችን አማካይ ስፍራ 8 ወደብ ተርሚናሎችን አቋቁመናል። ባደረ የተረከብነውን በጥንቃቄ አጓጉዘን ካዘዙን ስፍራ እስከ መጋዘኑ ለፈጣን እድገትና ስኬቶ እጅግ በጣም አጠገብ ሆነን ለጥረቶ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት። አሁን ደግሞ ከውጭ ምንጭ ወደ አገኘን